መቼም ግንባታ ሲከናወን በስፋት ከመንጠቀማቸው ግብአቶች አንዱ ቆርቆሮ ነው። የግንባታ ቦታዎችን ከማጠር ጀምሮ ጣራውን እስከ ማልበስ ድረስ ባሉ ሂደቶች ቆርቆሮን ለተለያዩ ተግባራት እንጠቀማለን። እንደየአገልግሎቱ የተለያዩ ቅርጽና ቀለም ያላቸው የቆርቆሮ አይነቶች አሉ። ከነዚህ መሃል በርካቶቹ ጥሬቃቸው ከውጭ ሀገራት እየመጣ በሀገራችን የሚዘጋጁ ሲሆን ለዛሬም የተወሰኑትን የቆርቆሮ አይነቶች አመራረት እንቃኛለን። አብራችሁን ቆዩ። ይሄ የምታዩት የባለቀለም ቆርቆሮ ምርት ግብአት የሚሆነን ከተለያዩ ሀገሮች ከውጭ እናስገባው የጥሬቃ ግብአት ነው። ከአውሮፓ ሀገሮች እናስገባለን፣ ከቻይናም እናስገባለን። በጨረታ ስለሆነ ጨረታ ያሸናፊ ከሆኑ ከተለያዩ ከህንድም ሊሆን ይችላል ከብዙ ሀገሮች ነው ግብአቱ የሚገባው። ሁሉም ግን ከውጭ የሚገቡ ግብአቶች ናቸው። እንግዲህ ቀደም ሲል ያየነው ግብአት እዛ የኮይሎች ናቸው። የባለቀለም ቆርቆሮ ኮይሎች ብለን በነጭ ተሸፍኖ ያያችሁት የጥሬቃ ግብአት እዚህ ይመጣና ለቆርቆሮ የተለያዩ ባለቀለም ቆርቆሮ ማምረቻ ግብአት ነው ያየነው። እንግዲህ እዚህ የምታዩት የተለያዩ ማሽኖች አሉ። ወደ አራት አይነት ማሽኖች አሉ። በባለጌጥ ስቴፕር ታይልስ አርክ ታይል ምን ለዋለ እንደገና ኤጋ ምርቶች ከኤጋ 300 ጀምሮ ኤጋ 400 ኤጋ 500 ኤጋ 600 ኤጋ 700 ድረስ እዚህ ማምረት እንችላለን ማለት ነው። እና ቀደም ሲልም እንዳያችሁት የተለያዩ ባለጌጥ ቆርቆሮ ምን ለው በተለምዶ እዚህ ሁሉንም አይነት ምርቶች ማምረት እንችላለን ማለት ነው። እነዚህ የቆርቆሮ አይነቶች የቅርጽ ልዩነት ይኖራቸው እንጂ ከተመሳሳይ ጥሬቃ የሚሰሩና ተመሳሳይ ጥራት ያላቸው በመሆናቸው ለህብረተሰቡ ምርጫ ይሆን ዘንድ በተመሳሳይ ዋጋ የሚቀርቡ ናቸው። የቅርጽ ልዩነት ብቻ ነው ያላቸው። ደንበኛው ሲፈልግ 300 አርጉሊ ሊል ይችላል፣ 400 ቅርጽ ሊፈልግ ይችላል፣ ወይም ስቴፕ ዱል ሊፈልግ ይችላል እንጂ ሌላ የጥራት እንትን ከተመሳሳይ ጥሬቃ ነው እነዚህ የሚሰራቸው። አንዳንዱ ሰው ስቴፕር ታይልስ ቅርጹ ሊወደው ይችላል። አርክ ቅርጽ ያለውን ደግሞ እንደዚሁ የሚፈልገው ደንበኛ ሊኖር ይችላል፣ ወይም ኤጋውን እንደዚሁ እንጂ የጥሬቃው ውፍረት፣ የቀለሙ ቅብ እና የመሳሰሉት ልዩነት የላቸው። ጥሬቃው የሚመጣው በተመሳሳይ በኪሎግራም ተገዝቶ ስለሆነ በሜትር ምን ያህል ይሆናል ተብሎ ተሰልቶ ስለሚመጣ ዋጋቸው ቢሆን ተመሳሳይ ነው። ባለቀለም ቆርቆሮዎች ሲመረቱ በርካታ የቀለም አማራጭ ያላቸው ቢሆንም በአብዛኛው በደንበኞች ዘንድ ተመራጭ የሆኑ ቀለሞች በስፋት ተዘጋጅተው ለገበያ ይቀርባሉ። አሁን እዚህ እንደምታዩት ቀይ ቀለም አለን፣ አረንጓዴ አለን እና የሰማያዊ ቀለም አለን። አሁን እነዚህ ሶስቱን የመረጥነው ለምንድን ነው? የደንበኛው ፍላጎት በብዛት በእነዚህ ላይ ስለሚያተኩር ነው እንጂ ብዙ አይነት ቀለሞች አሉ እና እንዳዘዝነው የጥሬቃ አቅራቢዎችም ሊያቀርቡልን ይችላሉ። አሁን እኛ በብዛት ካለው እንትን አንጻር ሶስቱን ከለሮች ብቻ ስለመረጥን ነው። እዚህም መደበኛ የቆርቆሮ ማምረቻ ማሽንም አለን። አሁን ለጊዜው ጥሬቃ ስለሌለን እንጂ እሱንም ቢሆን እናመርታለን እዚሁ ቅርጽ እያወጣን እና እኛ የተወሰኑ አራት አምስት አይነት የቆርቆሮ አይነቶችን ብቻ ነው እኛ የምናመርተው ማለት ነው። እኛ የምናመርተውን አይነት ነው በብዛት እየተመረተ ያለው። ግን አሁን ይሄ ከአሸዋ የሚመስል የሚሰራ የቆርቆሮ አይነት አለ። እሱም ባለጌጥ ቆርቆሮ ነው የሚሉት። ግን ምንድን ነው የሚለያየው? የጥሬቃው አይነት ነው የሚለያየው። ቅርጹ ተቀራራቢ ነው። አሁን የቆርቆሮ ማምረቻ ፋብሪካዎች እየበዙ ነው፣ አይነቱም እየበዛ ነው። በእርግጥ እኛ ግን አሁን እነዚሁን ነው ለጊዜው እያመረት ነው።